በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁ ተከታታዮች ጓደኞቼ ወዳጆቼ አሁንም በድምጽ ተመልሽ መጥቻለው እኔና ኤልያስ ክፍሌ ጋዜጠኛ ተደዋውለናል ተነጋግረናል እኔ ቅዳሜ አይመችኝም እሱም አርብ ከስራ ቦታ ነው የሚሆነው ያው በተለመደው ሰአት እሁድ እንገናኛለን አስቀድሞ የሚገቡትን ዶክመንቶች በሙሉ ልክ እሁድ እንገናኝ ማለት ነው እሁድ በደንብ እናወራለን በደንብ እንወያያለን ሁላችሁም በየቤታችሁ ትጠብቁናላችሁ እሱን እነጋገራለን ማለት ነው ከዚህ በተረፈ አንዳንድ ጥያቄ የሚያነሱ ሰዎች አሉ ይሄ ሚዲያ እከሌ የሚባለው አክቲቪስት እከሌ የሚባለው ጋዜጠኛ እንደዚህ ብሎ ጽፏል አንተ ደግሞ እንደዚህ ብለሃል አይጣረስም ወይ ምናምን የምትሉኛላችሁ የምጠየቀው ስለ ብቻ ነው እያንዳንዱ ሚዲያም እያንዳንዱ አክቲቪስትም እያንዳንዱ መረጃ ሰጪ አካልም በደረሰው ባገኘው በተመራመረበት እርግጠኛ በሆነበት ነገር ይሄዳል ማለት ነው እኔ የምጠየቀው በእኔ ጉዳይ ብቻ ነው እኔ የምጠየቀው እኔ ባቀረብኩት ነገር ብቻ ነው ስለዚህ እኔ የምጠየቅበትን በራሴ ነው እንጂ ስለሌላ አስተያየት የምጠይቁ ሰዎች አላችሁ እሱ ነገር ትክክል አይደለም ሌላው ደግሞ በየትኛውም የቴሌግራም ፖስቴ የዩቲብ መልእክቴ የቴሌቪዥን ፕሮግራሜ ላይ ምንም አይነት መልእክት ምላሽ የማይሰጡ ብዙ ሰዎች አሉ እንደምን አደራችሁ ሲባል እንኳን እግዚአብሔር ይመስገን የማይሉ ሶስት መቶ አባአምስት ሺህ ሰው በሉት እንግዲህ በቴሌግራም ገፄ በአንደኛው ቻናል ላይ መቶ 8 ምን በሁለተኛው ገጽ ላይ አለ በጣም አክቲቭ ሆነው የሚንቀሳቀሱት ወደ ሁሉም ተመልካች ነው ግን ምላሽ የሚሰጡት ሁ እግዚአብሔር ይመስገን ለማለት እኳን አምስት አካባቢ ሰው ነው ሌላው ተመልካች ነው ማለት ነው እና የሚበዛው ያው የሚበዛው መናገር የማይፈልግ መረጃ ብቻ የሚፈልጋለ ደግሞ ሌላ የሚበዛው ቁጭ ብሎ የስህተት ቀን የሚጠብቃለ ስህተት በቃ መቼ በተሳሳተ ብሎ የኔን የስህተት ቀን የሚጠብቅ ሰው አለ እና እናንተ እዚህ ውስጥ ያላችሁ ሰዎች ለነዛ ሰዎች መልስ አትስጧቸው ዝጓቸው ከመስመር የወጣ ስድብ ሲሳደብ ያው ትንፋሽ አልሰጠውም ሀሳብ ግን መስጠት መብቱ ነው መጠየቅ መብቱ ነው ልክ እንደዚህ ተብሏል አንተ እንደዚህ ትላለ ማለት ይ ጤናማ አባባል ነው ማለት ነው ዝም ብሎ እሱን ማለፍ ያስፈልጋል ደግነቱ የኔ ፔጅ አንዴ ከወጡ የማይገቡበት ነው ልክ እንደ ገነት ማለት ነው ገነት ተገባ ጣም ተወጣ ደግሞ አትገባም እዚህ የኔ ፔጅ የሚገባበት ሰው አይወጣም በራሱ ስጠት ካልሆነ መስተቀር አይወጣም የወጣ ደግሞ ተመልሶ አይገባም አለቀ እና ብዙ ሰው በብዙ ፔጅ የለመደው የኢትዮጵያን ፔጅ በአጠቃላይ ቲክቶክም ላይ ብትመለከቱ ፌስቡክም ላይ ብትመለከቱ የፈለጋችሁትን ነገር ብትጽፉ ስዳደግ ይበዛዋል በጣም እናትን የሚሰድብ ብልግና የሚሳደብ በጣም ክፍታፊ በዛዋል በጣም ይሄ አንደኛ ከድንቁርና የሚመጣ ነው ሁለተኛ ከአስተዳደግ የሚመጣ ነው ስለዚህ እነዚህን ሰዎች ምንም ማድረግ አይቻልም ብዙ የውጮቹን ፌስቡክም ቲክቶክም ያለው የሚያሞግሱ የሚያወድሱ ናቸው ኮሜንታተሮች ኮሜንት የሚያደረጉ ሰዎች በጣም አንድን ሰው የሚያበረታቱ የተለየ ችሎታ ይዞ ቢመጣ የተለየ ነገር ቢመጣ እንትን የሚሉ ናቸው የኢትዮጵያ ጋር ስትመጡ ፌስቡክ እና ጸሐፊው የሚለማመደው እናትን በመስደብ ነው የሆነ ሰው ይጣፍጥም አይጣፍጥም ይመርም አይመርም መረጃ ብሎ ሲሰጥ ወይ ደግሞ አንድ መዝናኛ ነገር ቢያቀርብ አንድ ነገር ቢጽፍ ከተማረው ከሰማው ካየው ነገር እንኳን እውቀቱን ይጥቀም አይጥቀም ሼር ላርግ ቢል ማበረታቻው እናት አፈርት ብላ አንተ ደንቆሮ አንተ መሀይም አንተ ውሻ አንተ ምናምን ነው ይሄ እንግዲህ ምንም የትምህርት ፖሊሲ ውጤት ነው ምንም ማድረግ አይቻልም ፕሮፌሰር መስፍን ወልደ ማርያም ፌስቡክ ነበራቸው ገጽና በጣም ተራቀው እሳቸው ይጽፋሉ ከዛ ኮሜንቱ ውስጥ ስትገቡ የሶስተኛ ጨ ክፍሉ ፊደሉን አጣሞ የሚጽፈው ሰውዬ ሙልጭ አድርጎ ይሰድባቸዋል አንተን ብሎንትን አንተን ይላል እና ይሄ የኢትዮጵያን የተለከፍንበት ነገር ስለሆነ እኔ አይሞቀኝም አይበርደኝም ደግነቱ እኔ ፔጅ ውስጥ አፍ መክፈት ያው ያስቀስፋል ማለት ነው ቀስፋለው በደብ አድርጌ ነው የምቀስፈው በወሬ ጠኔ ነው አፈር ከድሜ የማስበላው ማለት ነው ዋይ ዋይ ይላል ሌላ ሲም ካርድ አውጥቶ ፍርዬ ጋሄዶ ደጅ ጠንቶ ነው የሚያመጣው ማለት ነው ብዙ ሰዎች የማይገባ ቃል እየተናገሩ ተወግደው ተወግደው አሁን ዋይዋይ ቢሉ የሚሰማቸው የለም በ እርምጃ እርምጃ ነው ማለት ነው እርምጃ በስህተት ሌላ ሰው ቀስፋለው ብዬ የቀሰፍኳቸው ሰዎች ነው የምመልሰው እነሱንም አንድ አምስት ስድስት ሰባት ቢሆኑ ነው እስከዛሬ ከመለስኩት ማለት ነው እንጂ አልመልስም ሌላው የእኔ መረጃ አሰጣጥ ግልጽና ግልጽ ነው ሰው የሚፈልገውን ማድመጥ የሚፈልገውን አደለም የምሰጠው ቢሆን ተብሎ ብሎ የሚመኘውን አደለም መረጃ የምሰጠው ኔ ማለት ነው መሬት ላይ ያለውን ፋክት ነው አንዳንዶቹ ያን መረጃ እውነት ሲወጣ ለትግላችን አይመችም ትግሉን እንትን ይልብናል ትግል ደግሞ ትንሽ ውሸት ይፈልጋል ማለ የታጋ አደለው ምን አገባኝ ስንት በሽ መሬት ላይ የፈጠጠ ሀቅ መታገያ እያለ በውሸት ነገ ወሬኛ ውሸታም የሚያስብል ትግል ይዞ መሄድ አስፈላጊ ነገር ነው ብዬ አላምንም ለምሳሌ አሁን በስላሴ ገዳም ላይ ገዳሙ ይሄ ነው ብለው የምናውቀውን የተቃጠለውን የቅዱስ ሚካኤልን ቤተክርስቲያን በራያ ቆቦ ሰሜን ወለ የኤልያስ ደብር ነው የዚህ የስላሴ ብሔረ ብጽዋን ገዳም ነው ብሎ መለጠፍ ነውር ነው በጣም ነውር ነው ትልቅ ሚዲያ ኖሮም እንደዚህ አይለጠፍም ከሆነም በኋላ ደግሞ ይቅርታ መጠየቅ አለበት እና ይህንን እኔ ላጫዋጮ አልችልም ማንኛ ባለማተብ ነኝ ሁለተኛ የምስራቅ ሰው ነኝ የሀረርጌ ሰው ነኝ እና እኔ ከውሸት ጋር አልቆረብኩም አይመለከተኝም በህይወቴ ዋሾ ልሁን እንጂ ብዙ ሰው አይኔ እያፈጠጠ ልዋሽ አልችልም በትግራይ ውስጥ የተቃጠለ ነዋያተ ቅዱሳት አምጥቶ ይሄ በዚህ በብሔረ ብፅን የቅድስ ስላሴ አንድነት ነው የተቃጠለው ብሎ ማሳየት ይሄም ነውር ነው ትክክል አይደለም ትክምንም ምንም ጥቅም የለውም ማንም ምንም አይጠቀምም በዚህ ጉዳይ ማለት ነው ቤተክርስቲያኑ ሳይቃጠል ተቃጠለ ማለትም ትክክል አይደለም ቤተክርስቲያኑ ላይ ጉዳት ደርሷል አዲሱ ላይ አደለም አሮጌ የድሮ ላይ የእናቶች ገዳም ላይ ጉዳት ደርሷል እሱን በዝርዝር እሱንም ደግሞ ከርቀት ያዩ ሰዎች የተናገሩትን ነው እንጂ አላየንም ገዳም ውስጥ ገብተው የወጡ ፖሊሶች አንዳንድ መረጃ እያወጡላቸው ሰዎች አሉ እነሱ የሚሉትን ደግሞ እንሰማለን ከዚህ የተረፈ አባከሌ ሞቷል አባከሌ ያልሞቶ እኔ ምሰማውን ሰው እያገኘውት ያለውትን ሰው ሞቷል ምናም ብትሉ ይሄም አያስኬድም ገዳሙ ላይ ጉዳት ደርሷል አዎ እስከ አምስተኛው ቀን ጉዳት ነበር የለም መቼ ነው ጉዳት የደረሰው አምስተኛው ቀን ላይ እሱን ተናግረናል አይተናል ትላንትና ጉዳት አልደረሰም ብልሃል ዛሬ እኮ ጉዳት ደርሷል ብትለኝ ደግሞ ትላንት አሞኛል ብለህ ነበር ዛሬ እንዴት ዳንክ እንደማለት ነው ስለዚህ ይሄ ትክክልም አይደለም አይደለም ትላንት አላመመኝም ብለ አልነበረም ወይ ዛሬ እንዴት አመመህ እንደማለት ነው እና ትላንት አላመመኝማ በቃ እስከ አምስት ቀን ድረስ አጋይስት ስላሴ በገዳሙ ላይ ተአምር ሰርተዋል ዝርዝሩ አይነገርም ጥይቱ ከሽፏል ቦምቡ ከሽፏል ምኑ ከሽፏል ይህን ኃይል ቆመው ላሉት አሳይተው አጋስት አለም ቅድስ ስላሴ ከዛ በኋላ ደግሞ ኃይላቸውን አንስተው እንዲገቡ አድርገዋል ከዛ በተረፈ ደግሞ አሁን ስንት ቀን ይቆያሉ ነው ስንት ቀን ይቆያሉ ነው አሁንስ መንገድ አልጀመሩም ወይ ነው ይህንን ነው የምንነጋገረው ትኩረት የምሰጠው እዚህ ገዳም ላይ ሌሎቹ እንደሚሰጡት አይደለም እኔ ማቀው የሚሆነውን ነገር የተረባረቡበትንም ምክንያት ስለማቀው ነው ስለዚህ ገዳም ትኩረት ሰጥቼ እንትንምልበት እሱን ሁድ በደንብ እንነጋገርበታለን እናወራበታለን ማለት ነው ሌላው እኔ ቅጥረኛ አደለሁም በጽሁፍ ገልጭ የላቸዋለሁ እኔ ቅጥረኛ እነ ኢቲቪ እነ ዋልታ እነ ኢቢሲ እነ ፋና እነ ብዙ ሺ ሰራተኛ ያላቸው ድርጅቶች የሚሰሩትን ስራ ነው እኔ አንድ ብቻይን የምሠራው ይህን ያደረገ ደግሞ እግዚአብሔር ነው ምንም በሉ ምንም ማለት ነው እግዚአብሔር ነው እግዚአብሔር ደግሞ ይችላል ማድረግ መስራት ይችላል ማለት ነው ስለዚህ ብዙ ሺ በጀት ያላቸው ናቸው የስራ አስኪያጆቻቸው ደሞዝ የታወቀ ነው የጋዜጠኞቹ ደሞዝ የታወቀ ነው የኢቤስ እንኳን መዝናኛ ላይ የሚሰሩት ልጆች ሳምንታዊ ደሞዛቸው የታወቀ ነው እኔ ዘመድኩን ዜሮ አምስት ሳንቲ ፔኒ የሚከፍለኝ ድርጅት የለም እኔን ዋጋ አገኛለሁ ብዬ የማደርገው ከፈጣሪ ነው እና ለምን እዚህ ውስጥ እንደከተተኝም ደግሞ የሚያውቀው እግዚአብሔር ነው ነው የሚያውቀው ለምን እዚህ ውስጥ እንደከተተኝ የሚያውቀው እግዚአብሔር እኔ ደግሞ በደስታ እየሰራ ሆኖ ማለት ነው ወረቀት ሳይኖረኝ በዲፕሎማ ብቻ የፕሮፌሰሮቹን ስራ እንድሰራ የሚያደርግ እግዚአብሔር ነው ይሄ ደግሞ እግዚአብሔር በብሉይ ኪዳንም በአዲስ ኪዳንም ሲሰራ አሳይቶናል አህያ በአህያ ላይ አድሮ ሲያሰራ አይተናል ድንጋይ ሲያናግር በአዲስ ኪዳን በሆሳና አይተናል ሐዋርያት በሙሉ ደግሞ ምንም ትምህርት ላይ እዚህ የነበሩ አደሉም ግን አለምን በስብከታቸው ከድነዋል ግማሹ አሳጥማጅ ነው ግማሹ ቀራጭ ነው ግማሹ ወለም ዘለም ሲል የነበረ ነው ማለት ነው ነገር ግን ዛሬ አለም ከአስራ ሁለቱ ትምህርት ውጭ የለውም እና ይሄ ለምን ሆነ መባል አይገባው ማለት ነው እናንተ የእናንተ ስራ በነፃ መከስከስ ነው ዝም ብላችሁ የሚመጣውን ዋጡት ማለት አይደለም ግን ያው ገበያ አደለ ሽያጭ አድል መረጃ እሱን እናንተ መርምራችሁ መውሰድ ነው የዘመድኩን በቃ ትክክል ነው ከኔ ውጭ እንዳታምኑ አለው አላልኩኝ እኔ የራሴን እይታ የራሴን ሀሳብ የራሴን መረጃ የራሴን የመረጃ ምንጮች አይቼ ነው የማቀርበው እሱ እኔ ማለት ነው ሌሎቹ ወንድሞቼ ጓደኞቼ ደግሞ የራሳቸው እይታ የራሳቸው የመረጃ ምንጭ አላቸው አንድም ነገር ደግሞ እኩል አናይም እኩል አንወደውም ለምሳሌ የኔ ሚስት ቁንጅናዋ ለእኔ ብቻ ነው በቃ አለቀ የእኔ ሚስት ማያት ኔ ነኝ ሞዳት ስትስቅልኝ አይኗን ሳይ ጸጉሯን ሳይ አካሄዷን ሳይ ምናምን ራሴ ውስጥ የሳልኩት የኔን ሚስት ሌላ ሰው አይቶ ሚኗን አይቶን የወደዳት ሊል ይችላል እና እሱን ለእኔ መተው አለበት ማለት ነው የወደድኩት እኔ ነኝ የወደድኩት እኔ ነኝ ሌላ ደግሞ ምግብ አቅራቢዎች ነን እኛ መረጃ እናቀርባለን መረጃው ጠረጴዛ ላይ ይቀመጣል ማለት ልክ እንደ ብፌ ማለት ነው እና ሰዎች የሚስማማቸውን አንስተው አውጥተው ለቅመው ለጤናቸውም ለህሊናቸውም የሚስማማቸውን ይወስዳሉ ማለት ነው እንደዛ ነው የሚሆነው ማለት ነው ለምሳሌ ኢትዮጵያን የሚሉ ሰዎች እኔን ሊያዳምጡኝ አይችሉም እኔ በኢትዮጵያዊነት የማቀነቅን ቢሆንም ግን የአማራን ትግል የምደግፍ ነኝ አማራ ወደፊት መምጣት አለበት እንደ ትግሬው አማራ ነኝ ብሎ መምጣት አለበት እንደ ኦሮሞ ነኝ ብሎ መምጣት አለበት በአማራነቱ መፎከር አለበት አማራ ከሌሎች ወንድሞች እህቶቹ እኩል በኢትዮጵያ በምትባለው ሀገራችን ላይ በወንበር እኩል ቁጭ ብሎ መነጋገር አለበት የማንም መንገደኛ የማንም ንፍጣብ የማንም ክፍታፍ አፉን የሚከፍትበት የሚዘላብድበት ህዝብ አይደለም ክቡር ህዝብ ነው እና የማንም አራጅ ዶሮ ማረድ የማይችል ክቡር የሆነውን ሰው በአማራነቱ ብቻ እየገዘገዘ በየጎራው በየጉሬው በየእርሻው በየመንገዱ የሚጥልበት አይደለም አማራ ማለት ከእንስሳበታች የሚቆጠር ፍጡር አይደለም መታረዱ ይብቃ መሞቱ ይብቃ ወንድ ይሁን ይገዳደር ገዳዮቹን አሳዶ ይግደላቸው ባይነኝ ገዳዮቹን አራጆቹን አሳዶ አፈር ከድሜ ያብላቸው ባይነኝ ይህንን የዓለም መንግስታት ይደግፋሉ ኦሮሞዎች ይደግፋሉ ትግሬዎች ይደግፋሉ ገዳዩንማ ይግደል ይላሉ አለቀ እና በብላሽ ለምን ይሞታል ነው ይኔ እና አሁን አማራ ልክ እንደ የጨዋታው ህግ ስለሚፈቅድ ወደ ሜዳው ይምጣ እና ልክ እንደ ኦሮሞ በአማራነቱ ይፎከር ልክ እንደ ትግሬው በአማራነቱ ስልጤ እንኳን እየፎከራል እኔ ስልጤ ነኝ እያለ ስለሆነ አማራ አማራ ነኝ ይበል ነው ስለዚህ እነዚህ ደካማ አይምሮ ያላቸው ከኢትዮጵያ ከፍታ ተፈጥፍጠው የወረዱ እና በማንነት ቀውስ ውስጥ ያሉ ይህን ክቡር ከፍ ያለ እና ሀገርን እንደ ሀገር ያቆየ ነገድ ሊጫወቱበት አይገባም እንደ ከብት ባገኙበት ቦታ ይዘው አስረው ቄራ እንደሚገባ ሊነዱት አይገባም ስለዚህ ስለ ኢትዮጵያ ብሎ የታገሰውን ነገር ማውለቅ አለበት አለበት እና አማራ ሆኖ ገልጦ መነጋገር አለበት በሚገባቸው ቋንቋ በቋንቋ ከሆነ በቋንቋ በንግግር ከሆነ በንግግር በጥፊ ከሆነ በጥፊ በጡጫ ከሆነ በጡጫ በእርግጫ ከሆነ በእርግጫ በፈሊጥ ከሆነ በፈሊጥ በፍልጥ ከሆነ በፈልጥ መነጋገር አለበት ኦሮሞቹ እንደዚህ ጉርበት እንደዚህ ፓወር ያመጡት በቀላል አይደለም ረጅም አመት ፈሽቶባቸዋል በትምህርት ቤት በሰፈር በምን በጣም ሰብከው ነው ፓስተሮቻቸው ሰብከው ነው ሼኮቻቸው ሰብከው ነው እነቀሲስ በላይ እንኳን አሁን የጀመሩትን አይታቸዋል ሰብከው ነው የኦሮሙማን ኦሮሞነትን ያመጡት በቀላል አይደለም ለዚህ አማራ ኢትዮጵያዊ ከሚለው ጋር ሲታገል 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 ኢትዮጵያዊነቱን የሚወስድበት ሳይኖር በአማራነቱ ግን ፍዳውን አይቷል ልክ እንደ ወንድሞቹ በትምህርት ቤት መሰጠት አለበት ለህፃናት መታየት አለበት የሚታርዱ አማሮችን ማሳየት ለህፃናት የሚሞቱትን አማሮች ማሳየት የትግሬ ቲፒልፍ ከሆነ የገደለው ይ የገደለ ይሄ ነው እነዚህ እንደዚህ ያረደው ኦሮሞ ከሆነ ወለጋ ኦሮሞ ነው ጉምዝ ከሆነ ይሄው ጉምዝ ነው ማሳየት ፎቶውን ማሳየት ቪዲዮ ካለ ቪዲዮ ማሳየት እና መጽሐፍ ሰንዶ ማስቀመጥ በዶክመንት ማስቀመጥ በትምህርት ቤት መስጠት በመስጊድ በቤተክርስቲያን በረባርጎ መስጠት እና የሚፈጠሩ ትውልዶች ኢትዮጵያን ግባቸው አድርገው ነገር ግን እንዲህ አይነት ኮተታሞችን የሰው ልጅ ክቡር የሆነ የሰው ልጅ በተገኘበት የሚያርዱትን እነሱን ደግሞ በበቀል ማጥመቅ በበቀል ማጥመቅ ዘርህን መታደግ ማዳን የምትችለው አንተም እንደነሱ እነሱ በሄዱበት ስትሄድ ነው ማለት እንጂ እግዚአብሔር ያውቃል እግዚአብሔር እሱ ያመጣውን እሱ በዚህ አይመለስም አራጅን ገዳይን ዝም ብለ በጸሎትና የምትመልሰው አይደለም እሱ የሚመለስበት እንትን አለው መንገድ አለው በዛ መንገድ ነው መሄድ ይህንን ነው እኔ የምመክረው የምናገረው ይሄን ነው በስብከት የሚቆም ነገር አሁን የለም ይሄ በወንድነት የሚለካ ነው እሱ ደግሞ መንገዱ መንገዱ ተጀምሯል ሰፊ ምድር ነው ሰፊ እንቅስቃሴ ነው የሚደረገው እስከዛሬ ጩኸታችን እንዲነቃና ሰው ወደ ራሱን ወደ መከላከል እንዲመጣ ከዛ አልፎ ደግሞ አራት ኪሎን እንዲያስብ አራት ኪሎ እንዲቆጣጠር ትግሉ በባህር ዳር በሰሜን ሸዋ በምናምን የሚቀር ሳይሆን ወደ አራት ኪሎ የሚመጣ ከዛ በኋላ ከወንድሞቹ ጋር እኩል ቁጭ ብሎ እኔም አማራ ነኝ እኔም ሰው ነኝ በዚች ሀገር ህልውና ላይ ያገባኛል ድንበሬ እዚህ ድረስ ነው ታሪኬ እዚህ ድረስ ነው ሙግት ካለ እንሟገት ክርክር ካለ እንከራከር ፍርድ ቤት የሚያስኬድ እንሂድ ብሎ ማሳየት ነው አለቅ እንጂ ዛ በባህር ዳር ዙሪያ መልመጥመጥ ጎጃም በረሃ በዚህ በዚህ ማለት ብቻ አይደለም መሻገር ያስፈልጋል ለምሳሌ አሁን ኦሮሞዎቹ ምንጃርን ምናምንን አይነኩም ምክንያቱም ከባሰ የምንጃሬ ምናምን አሩሲ አሰለ መንገዱን ይዘገዋል ያ ደግሞ ይገላቸዋል ስለዚህ አሁን የአብይ መንግስት የሚያደረገው ነው ሰሜን ሸዋን ሲያጠቃ እንኳን ይፋት ይሄ ጅሩ ሞረት በከሚሴ በምናምን አርጎ ሊያጠፋ የሚፈልገውን ያጠፋል ይሄን ለቀብድ አስቀምጦ ወደ ኋላ ለመጨረሻ ጊዜ አስቀምጦ ማለት ነው ሸንኮራ ምንጃር ምናምን የሚባለውን ለመጨረሻ ማጽጃ ጠብቆ ወደዛ ነው ሄደው ሲነጣጥልም አይታቸኋል ምስራቅ ጎጃምን ሲመታ ምዕራብን አይነካም ጎንደር ሰሜንን ሲነካ ደቡብን አይነካም ምዕራቡን አይነካም ሰሜኑን አይነካም ይሄ ደግሞ ለአማራ ለንትኑ ጥሩ ነው ምክንያቱም በየቦታው እየሄደ ሲቆሰቁስ ሌላው አሃ ነግበኔ ነው እያለ ይነሳል ማለት ነው እና ይሄ በጣም ጥሩ ነው ቁጥቆጣው ለሱ ሲስተም ነው በሱ ቤት ነገር ግን በጣም ጥሩ ነው እና አማራ የአማራን ትግል የምደግፈው ኢትዮጵያን ነፃ ያወጣታል እና የማንንም ክፍታፍ የሰው ልክ የማያቅ ኮተታም ልክ ያገባል ብዬ ስለምገበስ እስከ ሲንዘላዘል ነው የቆየው አማራ በራሱ ሰዎች ሲጠለፍ ነው የቆየው አማራ ምክንያቱም አማራን የሚወክሉ ሰዎች ድኩማን ናቸው አይምሯቸው እንጭጭ ነው እና በጣም የገረድነት የአሽከርነት ስሜት የሚሰማቸው ናቸው በፍርፋር የሚያስቡ ናቸው ሱፍ የለበሱ ከረባት ያሰሩ ደንቆሮ ማሀይሞች ናቸው ለህዝባቸው ግድ ደንታ የሌላቸው በጥላቻ አማራን በመጥላት አማራ ሆነው አማራን በመጥላት ያደጉ ናቸው እዚህ እስካሁን እንቅስቃሴው አልነበረም አሁን ግን ራሳቸውንም የሚበላ ስለሆነ ጥሩ እንቅስቃሴ እየታየ ነው አሁን ማዳበሪያውም ጠፍቶ አይደለም ግን ይሄ የትግሉ አንድ አካል ነው ደግምላቸዋለሁ የትግሉ አንድ አካል ነው አሁን ገበሬው ነቃ ማዳበሪያ ሲቀርበት አንድ ሰኔ ያለፈ እርሻ አስር ሰኔ ቢመጣ አይመልሰውም ነው የሚባለው ስለዚህ ገበሬ ስለሚያቀኑ ጅራፍ ይዞ ወጣው ይዞ ማለት ነው ስለዚህ አሁን መንግስት የሚለውን ነገር እየተወ መጣ ማለት ነው አሁን ዛሬ በአዴን አንዶቹን ሰብስቦ ነበረ በቃ ማዳበሪያ መቷል ምናም ብሎ ፎቶ አንስቶ በሉ ሂዱ አላቸው እሺ አሉ ተለጠፈ እነሱ ውጭ ጠበቁት ዛሬ ይመጣልን ያልከን ብለው ቁጭ ብለው እየጠበቁት ነው አሁን አማራ መሞኝ ታቃተው መንግስቱ ውሸታም ነው ከላይ እስከታች ውሸታም ነው መሪ ውሸታም ነው የብልጽግና ፓርቲ አመራሮች በአጠቃላይ ውሸታም ናቸው የሚከተሉት ሃይማኖት የሚያስተምራቸው ነው የሚከተሉት ፍልስፍና የሚያስተምራቸው ነው በውሸት ሀገር አይመራም ስለዚህ ድርቅ ብሎ ይህን ሊያስተካከል የሚችለው አማራ ብቻ ነው አለቀ ሌሎቹን ብሔር ብሔረሰቦች ከጎኑ ካሰለፈ ይህንን የገማ የከረፋ ስርዓት ሊያስተካክል የሚችለው አማራ ብቻ ነው ይሄ አማራ ደግሞ የጠራ ኢትዮጵያ የማንነት ያለው ትግሉ የገባው እንጂ የሆዳም ልክስክስ እንደገና ደግሞ ይሄ ዘማዊ በጣም ጋለሞታ እዩኝዩኝ የሚብል የድል አጥቢያ አርበኛው አደለም በአማራ ስም የሚነግደው አደለም አማራ ያስታውቃል አማራው ህይወቱንም ገንዘቡንም ጊዜውንም ጉልበቱንም የሚከሰክሳለ የድላ አልባ አጥረኞች አሁን ይመጣሉ እነሱን አደለም እና ለዚህ ነው ወደዚህ ወደ ትግሉ ቀጥ ያለ ነው እስካሁን እኔ ወደ ጎን ወደ ግራ ወደ ቀኝ የለም እኔ ቀጥ ብቻ ነው እስካሁን ያለው ማለት እና ፍጻሜ እንዲያምር ጸልዩልኝ ፍጻሜ እንዲያምር ጸልዩልኝ እስካሁን ከጎኔ ቆማችሁ የምትረዱኝ ከኔ ጎኔ የነበራችሁ ወንድሞቼ እህቶቼ አመሰግናለሁ በእውነት ጥሩ አርጌ እኔ መጸለ አልችልም ለሚጸል ወገኖቼ አቀርባለሁ ማለት ነው የመጨረሻው የምነግራችሁ ነገር አሁን እኔ ዘና የምልበት ጊዜ ነው እንደ አንዳንዴ ብቅ እያልኩኝ እንጂ ውው እምልበት ጊዜ አይደለም እንደ ውሻ እንደብድ የምጮህበት ጊዜ አይደለም ዋናው ጩኸት ይሄ ህዝቡ እንዲነቃ ማድረግ ነበረ የኔ ስራ ማለት ነው አሁን ህዝቡ ነቅቷል በአይነቃም የግዳባቱን ይነቃል አባቱን ይነቃል እና በደንብ ሲጀልጠው ደግሞ ይነቃል ማለት ነው ዛሬኛ ብቻ ቤተክርስቲያን ለመፈረሰብለን ስንጮ ይስቁ ያላግጡ የነበሩ እስላሞች ከኛ በላይ እየጮሁ ነው እንደውም እንጥላቸውን እያየሁት ነው ከእንጥላቸው በታች ራሱ ሆድቃቸውን እያየሁት ነው አሁን በዩቲብ ነው በቲክቶክ ላይ እያየዋቸው ነው እስላሞቹን ማለት ነው እያሉ ነው ወይ እንዲነበር እንደ ሰው ምረብሸው እያልኩ ነው እኔ ራሴ አሁን እንዲነበር እንደ ሰው እንዲነቃ ምረብሸው እያልኩ ነው በእውነት እና ይህን ላደረገ የብልጽግና መንግስት እጅግ አድርጌ ያመሰግናለሁ የሚፈለገው ኦሮሞማ ነው ኦሮሞማ የምትመስል ኢትዮጵያን ነው መመስረት የሚፈለገው የኦሮሞ እስላም ካልሆነ በስተቀር ሌላው እስላም በኢትዮጵያም በኦሮሚያም አይፈለግም አሁን የሚያሽቃብጡት ፕሮቴስታንቶቹ ናቸው ጴንጤዎቹ እነሱን በአላባ ላይ ሙከራ ተደርገዋል ቴስት አድርገዋቸዋል ነገሩ ሲስተካከልላቸው አፈር ከደቼ ያበሏቸዋል እና የጴንጤን ጩኸት ደግሞ የምሰማበት ቀን ናፈቀኝ ብልጽግና ጴንጤን ገርፎ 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 ኦሮሞማ ገርፎ ገርፎ ዋይ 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 ሲል መስማት ፈልጋለሁ አሁን እነሱ የጌታ ሰው ናቸው ስልጣን ላይ ያለው የጌታ ሰው መስሏቸዋል ዘና ፈታ ብለው ነው ቁጭ ያሉት እና የነሱ ጩኸት ደግሞ በጣም የሚበዛ ይመስለኛል አሜሪካ አለችልን ጀርመን አለችልን አውሮፓ ስዊድን ምንትስያ አለችልን አይሰራም ኦሮሙማ ሽመልስ አብዲሳ ተናግሯል አለቀ የአረብና የይሁዲስም በስቷል አለ ሁሉም ሃይማኖቶች ከኦሮሞማ በላይ አይደለም በኦሮሞማ እምነት እቀበላለ ያለበለስያ ትጠፋለ ነው እና ራሱን መንገድ ማዳን የጀመረውን የአማራን ነገድ በጣም እጅግ አድርጌ ደስ ብሎኛል በእውነት አንዳንድ ሰዎች እንዲ በጣም መሰረት የያዘ ነገር ነው መሰረት በጣም ምኮራበት ነገር እያየው ነው ከብዙዎቹ ጋር ያው የማየት አለ ለህዝብ ይፋ የማይሆኑ ነገሮች አሉ እና ኩራቶቼ ናችሁ እኔ ደግሞ ሳልፈራ ሳልሳቀቅ ነው የምናገረው በአማራ ትግል ነፃ ወጣለሁ ለቀ ምንም የሚከለክለኝ የለም በአማራ ትግል ነፃ ወጣለሁ በአማራ ትግል ወደ ሀገሬ ይገባለሁ እነሱ ደማቸውን አጥንታቸውን ከስክሰው ኢትዮጵያንም አማራንም ነፃ ያወጣሉ እድሜ ከሰጠኝ ጤና ከሰጠኝ ሰላም ከሰጠኝ ደግሞ እግዚአብሔር ወደ ሀገር ይገባለው የምታገለው ለዚህ ነው ድምፅ መሆናቸው ለዚህ ነው ባለሁበት እነሱ ሲሞቱ እኔ ድምፅ መሆን ያቅትኝ እንቅልፌን አጥቼ በነፃ ያለ ገንዘብ ይሄን የማደርገው ለዚህ ነው ይሄ በውጭ ያለውን ዳያስፖራ እርሱት እሱን እርሱት አሁን ግን ብቅ እያለ ነው አይቻለሁ በቀደም ሰልፍ ወጥተዋል እስካሁን አማራ ሆኖ ሰልፍ የሚወጡት ሰባት ስምንት ነበሩ የሆኑ ቤተሰቦች ይመስሉ ነበር አሁን ግን ወደ መቶ ሁለት መቶ አይቻለሁ በቀደም ትላንት መሰለኝ ዲሲ ላይ ያየሁት ገና ይቀራል ገና ያፈራለ ሲያቃጥር የከረመ የአብይን ቲሸርት አድርጎ ሲገረድ የከረመው እሱ ገና እንዴት እንደዚህ ስጣላ ከሰው ሲለ እሱ ቤተሰብን ስታጣ ታወጠዋለ በያንዳንዱ ቤት መከራ ገብቷል በያን ዳያስፖራ በለው የሀገር ቤት በለው ከየቤቱ ቤቱ አይገባ በዘመኑ በሩቅ በጓደኛው ገብቷል እያንዳንዱ ቤት ተንኳክቷል አሁን ቤት እና አወጣጣችሁም ደስ ይላል በጣም ደስ ብሎኛል በርቱ ከዛ የሚመጣ ለአንድነት ለህብረታችሁ ይጠቅማችኋል እንጂ ምን ተደብቆ ያለ አማራ እዛ ተሸሽጎ ያለ የድሉ ጊዜ ቢመጣም አንለቀውም እሱ ጥፋ ከዚህ ነው እዛ ቁጭ ብሎ ኑሮውን ይኑር እንጂ ትግሉን መጥለፍ አይችልም አማራ እና አማራ ብቻ ነው የሚመራው የአማራውን ኬዝ ማለት ነው ሌላውም የአማራ ትግል የእኔ ትግል ነው የሚል ጉራጌ ትግሬ ኦሮሞ ወላይታ አፋር ምን መቀላቀል ይችላል መቀላቀል ይችላል የአማራን ትግል የሚመራ ማለት ነው ፋኖዎች መናበብ ጀምረዋል ህብረት ጀምረዋል የከተማ ፋኖዎች መግቢያ መደበቂያ ያተዋል አሁን እሱን እሁድም ብልጭ ያደረግላቸዋል የከተማ ፋኖዎችን ብልጭ ብልጭ ያደረግላቸዋሉ አለባበሳቸውን ከነጥጥቃቸው እንት በባህርዳር በጎንደር እንዴት እንደሚሽከረከሩ ሁሉም እናያለን ማለት ነው እና ይሄ ነው ስለዚህ የሚቀርብላችሁን መረጃ በጣም ተጠቀሙበት ብዙዎቻችሁ ደግሞ ተጠቅማችሁበት በሚገርም ሁኔታ ይቻል ጠቅማችሁበታል እየተጠቀማችሁበትም ነው ወደፊትም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ ማለት ነው ድል ለፋኖ ድል ለአማራ ህዝባዊ ኃይል ድል ለአማራ ዝባይ ግንባር ድል ለኢትዮጵያና ኢትዮጵያውያን ሞት እና ውድመት እና ጥፋት ለኢትዮጵያ ጠላቶች በሙሉ አሁን ይህን ደግሞ እንዴት እንደዚህ ይባላል ብሎ ስብከት ስበክ ሊለኝ የሚመጣ እና አምልጥ ዘመዴ ነኝ ከራየን ወንዝ ማዶ ከአጎት ሀገር ጀርመን ሰላም ሁኑልኝ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችው የእግዚአብሔር ቤተሰቦች ክርስቲያኖች እንዲሁም ደግሞ የዘመዴ የቴሌግራም ቻናል ተከታታይ ኢትዮጵያውያን ትውልደ ኢትዮጵያውያንና ኤርትራውያን እንዲሁም ደግሞ የውጭ ሀገር ሰዎች ሆናችሁ እዚህ የብዙዎች አይን የሚንከላወስበት ገጽ ላይ በቱርጁማን የምትከታተሉ ሁላችሁ እንደያላችሁበት ሀገር የዘመንና የሰዓት አቆጣጠር መሽቶ ልንጋላችሁ እንደምን አደራችሁ እንደምን አረፈዳችሁ ውላችሁ ለመሸላችሁ እንደምን እንደምናመሻችሁ እንደምን አሜን ቸርነቱ የማያልቅበት ለባህሪ እግዚአብሔር አምላካችን ስሙ በፍጥረት ሁሉ አንደበት የተባረከ የተቀደሰ የተወደሰና የተመሰገነ ይሁንልን አሜን እንግዲህ ዛሬ የመጣሁት በድምፅ ነው በድምፅ ደግሞ የመጣሁት ከጽሁፉ በላይ ስቲ ይገልጥልኝ እንደሆነ ብዬ ነበር ይሄ የብሔረ ብፅዋን መልካ ስላሴ ገዳም በደብረ ኤልያስ ወረዳ የሚገኘው ገዳም ለብዙዎቻችሁ ልክ እንደ አንድ ገዳም እንደ አንድ ቤተክርስቲያን ነው የምታዩት እና በዛ ገዳም ዙሪያ ስድስት ዓመት አምስት ዓመት አራት ዓመት አካባቢ ደግሞ ጥናት ሲያደርግ እንደቆየ አንድ ተራ ዜጋ ቦታው እንዲህ በቀላል ዜና የሚታለፍ አይደለም እና በደንብ መሰራት አለበት እና በትኩረት ነው ስከታተለው የነበረው ሌላውን ስራዬን ሁሉ ነው ፖዝ ያረገቡ እና ይዞብኝ የነበረው እግዚአብሔር መስገን አሁን ጥሩ ነው መስዋዕትነት አለ ሌላም ሌላም ነገር ይኖራል ግን ለምድነው ዛገዳም ገዳም ላይ ትኩረት የተደረገው ለምድነው ርብርብ የተደረገው የሚለውን በደንብ ማየት ያስፈልጋል ዛሬ በኢትዮ ቤተሰብ ቀሴት ሳሙኤል ቀደም ብሎ በተያዘ መርሃግብ መሰረት አልችልም ብሎኛል ሳምንታዊው የዕለተ ሐሙስ ኢትዮ ቤተሰብ የተሰመረሃ ግብራችን የለም ቀሲስ ሱራፌል ከሲያትል ቀደም ብለን እንገባለን ወደ ዲሲ በረራ አለብኝና ቀደም ብለን እንገባለን ብሎ ነበር ለሱም ብዬ ተዘጋጅ የነበረ የማህበረ ካህናት የሰሜን አሜሪካ ስብሰባ ስላለ ወደዛ ስለሚሄድ ከኔጋ ጀምሮ ደግሞ ወደ አየር መንገድ እስኪሄድ ምን እስኪል ችግር ስለሚፈጥርበት የዛሬው ይዝለለን ብለናል ነገም ደግሞ ያው ስብሰባ ላይ ናቸው አይመችም ስለዚህ ወደ ቅዳሜ ብለው ነበር እኔ ደግሞ ቅዳሜ የለሁም ከጀርመን ወጣላለሁ ስለዚህ ቅዳሜ ሁድ ውድ ነው የምመለሰው የዛሬ መቅረብ የነበረበትን የማህበረ የብሔረብ መልካ መልካስላሴ ገዳም ጉዳይ ሁሉም ሰው ማወቅ ስላለበት የግድ ወደ እሁድ ይዞራል ማለት ነው ምን አልባት ከኤልያስ ጋር ተነጋግረን ጊዜ የሚኖረን ከሆነ ነገ አርብ ነገ ልናቀርብ እንችላለን ማለት ነው ነገ አርብ በመረጃ ቲቪ ልናቀርብ እንችላለን ያለበለዚያ ግን እሁድ በዚህ ጉዳይ ላይ በደንብ እናወራበታለን እንሰራበታለን እንወያይበታለን ማለት ነው ጉዳዩ ትንሽ ወሰብሰብ ስለሚል በፊልም ማየት አለባችሁ ዶክመንቶቹን መመልከት መቻል አለባችሁ እና ለምን የምስራቅ ጎጃም የመንግስት ባለስልጣናት እዚህ ገዳም ላይ ትኩረት አደረጉ ምድን የሰሩት ወንጀል ያንን ወንጀል ለመደበቅስ ምድ የሚያደርጉት የምስራቅ ጎጃም የኦርቶዶክስ ተዋህዶ ቤተክርስቲያን የቀደሙ የስራ ኃላፊዎች የአሁኖቹን አደላ የቀደሙ የስራ ኃላፊዎች ከገዳሙ ጋር ያጣላቸው ምንድን ነው የደብረ ኤልያስ አካባቢ ያሉት ሰዎች የቀረባቸው ቢዝነስ ምንድን ነው ምደው የሚያደርጉት ገዳሙስ ምን አይነት ቴክኖሎጂ መጠቀም ጀመረ ምን ያህል ደረሰ የክልሉ ባለስልጣናት በየጊዜው ወደዛ ገዳም እየጎረፉ የሚያዩት የክልሉ ባለሀብቶችም እየሄዱ የሚያዩት ምንድን ነው በዛ በገዳም ውስጥ ምን ቢያዩ ነው ምን ቢገኝ ነው የሚለው ነገር መታየት አለበት አሁን ብዙ ሰዎች ዝም ብሎ የሆነ ገዳም እንደተለመደው በቃ የሆነ ገዳም እየተደበደበ እየታረዱ መነኮሳት ምናምን አደለም ከሱ የዘለለ ነው ከሱ በላይ ነገር ነው እሱን በደንብ ማውራት ስላለብን ነው የምለው ይገባችኋል ለሚገባችሁ ማለት ነው ለምድ የጋበዙት የደብረ ኤልያስ ወረዳ የጸጥታ ዘርፍ ኃላፊዎች ለምድን ነው መከላከያን የጋበዙት ወደዚህ ቦታ የጠሩት አብይ አህመድስ ለምድ ትኩረት አድርጎ ይሁላ ሰራዊት እስኪያልቅ ድረስ እንትን ያለው ገዳሙስ የራሱን ሀይል እስከ አምስት ቀን ድረስ ያሳየው ምን ስለሆነ ነው ምንድን ነበር በቦታው የነበረው የሚለው መፈተሽና ማየት ያስፈልጋል ጠቅላይ ቤተ ክነቱ ዝምታ ነው የቤተ ክርስቲያኒቷ ስለዛ ገዳም ምስክርነት እንዴት ነው የሚታየው የሚለውን በደንብ ማየት ያስፈልጋል ማለት ነው በደንብ ማየት ያስፈልጋል እና እሱን እናይበታለን ይህንን ለማድረግ እንግዲህ ጽሁፍ አያረካም እና በቪዲዮ እንሰራዋለን ብዬ ነው ተስፋ አድርጌ የምጠብቃችሁ እግዚአብሔር የዛ ሰው ይበለን ያድርሰን የሁድ ሌላው መርሃ ግብራችን ይቀጥላል መረጃ መለዋወጡ ምኑ ይቀጥላል ይሄኛው ግን ለእኔ በጣም ኢንተረስቲንግ ስለሆነ ማለት ነው ኔጌቲቭ ምንድነው ይቅርታ ይሄ ተቃራኒውንም ፓርት በገዳሙ ላይ የሚወሩትን አሉታዊ ጉዳዮችም በድፍረት እናነሳለን በድፍረት ስለ አለም ብርሃን ስለ ሽፍታ መደበቂያ ስለ ፋኖ መደበቂያ ስለ የእስራኤል ሞሳድ ነው የሚረዳው ስለ የዓለም ብርሃን መሸሸጊያ ነው ስለ ግንቦት ሰባት ታጣቂዎች መስፈሪያ ነው ይባሉ የነበሩትን ከዘመነ ህወትም ከዘመነ ብልጽግናም ያሉትንም ግራ ቀኙን እናያለን የገዳሙን ሀብት ጸጋ በአጭር ጊዜ ውስጥ የደረሰበትንም እናያለን የዞኑንም የወረዳውንም ክሶች እንመለከታለን በደንብ እናያለን ማለት ነው ለምስራቅ ጎጃም ብቻ ሳይሆን ለጎጃም በራሱ የተደቀነ አደጋ እናሳያለን እዚህ ገዳም ላይ ትኩረት ያደረጉት ሰዎች ቀጥለው ምን እንደሚያደርጉ እናያለን አማራ እንደ አማራም አሁን ትግሉን ተቀላቅሎ እየፈጠነ ከመጣ ያከሽፋል ግን ለአማራ የተጠመዱት ጊዜ ጠብቀው የሚፈነዱ ፈንጆች አሁን ነው ማፈንዳት የሚፈልጉት ምክንያቱም ያንን ከአማራ በኩል የተነሳባቸውን ኃይል መቀነስ የሚፈልጉት ወያኔና ኦነግ ብልጽግና አሁን ያ የተቀመጠ ፈንጂ በማፈንዳት ነው አንደኛው ፈንጂ አሁን ምስራቅ ጎጃም ላይ እየተብላለ ያለ ፈንጂ ነው ስለሱ ፈንጂ ነግራቸዋለሁ ጎንደሮች እንደምንም እያከሸፉት ነው ያከሽፉታልም ጎጃሞችም ያከሽፉታል ግን መነቃት አለበት ለጎንደር ሁለት ፈንጂን የተቀመጠው ዙሪያውን እሳት የሆነ ወልቃይት ጸገዴ ምናምን የምንለው እንዳለ ሆኖ ዋነኛው ፈንጂ ግን ቅማንት የሚባለውን ራሱ አማራ የሆነውን ማህበረሰብ መቀሌ አዲግራት ቢሮ ከፍተው ያስቀመጡላቸው ናቸው እሱን በብዙ ትግል በብዙ ውይይት ጎንደሮች እያከሸፉት ነው ነገር ግን ብልጽግና ምንም ያ የቅማንት ሀሳብ ያላቸውን ሰዎች የቅማንት አስተሳሰብ ወያኔ የፈጠረችው ቫይረስ አስተሳሰብ ያላቸውን ሰዎች በፖሊስ ጣቢያ በጸጥታ ቢሮ በስልጣን ላይ ራሱ በማስቀመጥ የተቀመጡ ፈንጂዎች አሉ ማለት ነው አንድ ቀን ያፈነዱታል በጎጃም አካባቢ ደግሞ ለጎንደር ቅማንት ነው ለጎጃም ደግሞ ቅባት ነው ቅባት በሃይማኖት ነው ለጎጃም ያም ቅማንትም ሃይማኖት ነው ይሄኛውም ደግሞ ለጎዳር ለጎጃም ደግሞ ያው ቅማንት ሃይማኖት ነው የተፈጠረው እንግዲህ ለምስራቅ ጎጃሞች ጳጳስ ፓትሪያሪክ ተመርጦ ተቀምጧል ቆጋ ተክለ ገዳም የራሳቸውን ፓትሪያሪክ መርጠው አስቀምጠዋል አሁን በሚደረገው የህዝብና የቤት ቆጠራ ውስጥ ራሱን ችሉ ቅባት እንደ ሃይማኖት እንዲቆጠር እና አብይ አህመድ አስቀምጠዋል ብዙ ገዳማትና አድባራትም በእነሱ ስር እንዲሆኑ አድርገዋል ለጎጃም የከበደ ነገር ይገጥመዋል ማለት ነው እዚ አሁን ምንድነው ዚ ቤተ ቤተክርስቲያን ላይ ትኩረት የተደረገው እዚህ ገዳም ላይ ትኩረት የተደረገው ምን ምኖች ናቸው የተጣመሩት እሱም በደ የመንግስትን ፍላጎት እንደ መንግስት የአብይን ፍላጎት በግለሰብ ምን የፈለገው የሚለውን እናያለን ጎጃም ምስራቅ ጎጃም ላይ ያሉት የጸጥታ ኃላፊዎችና የቤተክነ ሰዎች ምንድን ነው እዛ ቦታ የፈለጉት የሚለውን እናያለን ማለት ነው ይሄ አሁን በጽሁፍ ውስብስብ ስለሚሆን በቴሌቪዥን ባፈነዳው ይሻላል ብዬ ነው ለእኔም ምረፍት ነው የሞቱትን ነፍሳቸውን ይማር ገነት መንግስት ሰማያትን ያውርስ ነገር ግን ሰሞኑን ደግሞ ሌላ ነገር ይሰማል ነው የሚሉት ገዳማውያኑ እስከ አምስት እኛው ቀን ድረስ ግን የነበረውን ያው በቅርበት እንከታተል ነበረ ግሩ የሚገርም ተአምር ነው የተሰራው የሚተኮሰው ምንም አላደረገ ቢባል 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 እዛ ውስጥ የነበረው እነሱን ለማዳን የመጡ ፋኖችም ጥይት አይመታቸውም በሚገርም ሁኔታ ተናንቀው ተናንቀው እንግዲህ ተትላንት ወደ የፈነዳው ያፈነዱት አምጥተ ያፈነዱት በጎ በዚህ በወለጋ መስመር መጥተው ያፈነዱት ጭሳማ መርዛማ ነገር ነው ሁሉንም ነገር የበታተ ነው ሁሉም እንትን ብለዋል ከአባቶች አሁን እንደምሰማው ከሆነ የሚፈልጓቸውን አባቶች ያገኙት ነገር የለም እንዲሁም ደግሞ በዛ እግረ መንገዳቸውን እስክንድርም እዛ ነው ብለው ያረዷቸውን የገደሏቸውን ሰዎች እያዩ ነው አስከሬኑ ስላበጠ ነው ብለው ዜናም ለመስራት ዝግጅት ላይ ናቸው ሌላው መንግስትን ስበው የወረዳው የጸጥታ ኃላፊዎች የነሱን የራሳቸውን ወንጀል ለመደበቅ የመንግስትን ያስገቡት እስክንድር አለ በሚልም ነው እና እነዚህ የጸጥታ ኃላፊዎች የወረዳ ማን ማን ናቸው ምንድነው ወንጀላቸው ነው የሚሰሩት ከወለጋ የሚመጡትን ስደተኞች ምንድነው የሚያደርጉት የሚዝናኑባቸው ሆቴሎች ደሞዛቸው ያንን ይፈቅድላቸዋል ወይ ከፋዩስ ማን ነው በጣም ብዙ ነገሮች እንመለከታለን የክልል አሁን መንግስት ያሰበው ነገር አለ ቲሸርትና መጽሐፍት ይዞ ከደብረ ማርቆስ ወደዛ ሄዷል ሌላ ሃይማኖት ስለሚያራምዱ ነው ብሏል መንግስት እንግዲህ ለኦርቶዶክስ ሲያዝን እግዚአብሔር ያሳያችሁ እና ቲሸርት ደብረ ማርቆስ መታተሙን መጽሐፍትም ይዘው ወደ ገዳሙ መሄዳቸው ተሰምቷል የገዳሙን ከብቶች አርደው እየበሉ እንደነበረ መከላከያዎች ተነግሯል እቃዎችንም እየፈታቱ ነው ተብሏል የሚፈታቱን እቃዎች በቪዲዮ በቴሌቪዥን አሳያችኋለሁ ቢራ ከከተማ ጭ ነው ለመከላከያ ሰራዊቱ እየወሰዱ ነው ብሏል ገዳም ውስጥ ገዳም ውስጥ በዚህ ሁኔታ አንድ ሳምንት ከቆዩ በእውነት ስላሴ በጣም የበዛ ምህረትና ትዕግስት አድርገዋል ማለት ነው ይህን እናያለን እና እንደ ቀላል ነገር እኔ ስላልቆጠርኩት ነው ከትላንቱ ከምኑ ትንሽ አሁን ዛሬ ደስ ብሎኛል ያው በምለዋወጣቸው መረጃዎች በምሰማቸው ነገሮች ደስ ብሎኛል ግን ማንም አያሸንፍም የእግዚአብሔርን አይል ማንም አያሸንፍም ስርዓተ መንግስቱ ተቦርቡሮ አልቋል ምስጥ የበላው እንጨት ነው ስርዓት አልበኝነት ተስፋፍቷል የሀገሪቷ የኑሮ ውድነት ጣሪያ ነክቷል ግፈኞች ግፋቸው ከአናታቸው አልፎ ሰማይ ላይ ደርሷል ፍትህ ተቀብሯል ፍትህ ሞቷል ሰዎች በሀገራቸው ላይ በብዙ ነገርና በብዙ መልክ ተስፋ ቆርጠዋል እኛ የዚህ አካል አደለንም። የዚህ ተስፋ የቆረጡት አካል አደለንም ለኢትዮጵያ ትልቁ ተስፋ አለ የአማራ መነሳት የአማራ በዚህ መጠን ተስፈንጥሮ መነሳት ስህተቶቹን ማረም የምንጠብቀውን ለውጥ ያፋጥናል የመንግስት ጨካይ መሆን ከአማራ ጋር ደግሞ በሰፊው መጣላት የበለጠ ነገርየውን ሰፋ ያደርገዋል በዚህ ላይ ደግሞ የገበሬውን የበአዴን ሰዎች ማዳበሪያ መከልከል ይሄ ራሱ አንድ የትግሉ አካል ነው የጎጃምን ገበሬ ማዳበሪያ መከልከል የትግሉ አንድ አካል ነው እና ሀገርም ይጎዳል ስርዓተ መንግስቱም ደግሞ አደጋ ላይ ይወድቃል ማለት ነው ይሄ ሊሰመርበት ይገባል እነዚህ የህዝባዊ ተቃውሞ አካላት አንዱ ናቸው ስርዓተ መንግስቱን መቡርበር የሚቻለውም ደግሞ መስሎ በመግባት እና ቢሮክራሲውን በጣም በማጦዝ ነው ይሄ በአዲስ አባም እየታየ ነው በሌሎችም ከተሞች እየታየ ነው የመንግስት ለደቡብ ብሔር ብሔረሰቦች አካባቢ ደሞዝ መክፈል ካቃተው ካቆመ ሶስት ወር አልፎታል የገንዘብ እጥረት ገጥሞኛል ነው የሚለው ይህንን ተቃውሞ የወጡም ሰዎች እንደታሰሩ ሰምታችኋል ሶስት ወር የቤቄ ምን እንብላ በብድርን ያለ ነው ብለውታል መንግስትን በፍጹም ታገሱኝ ገንዘብ ስላጣሁ ነው ብሏል ይሄ የውድቀት ምልክት ነው ስለዚህ ከዚህ ህፃን ጋር ከዚህ ጨቅላ ጋር ለምን ተያይዘው አብረው ሲኦልን ጦሮጦስ መግባት እንደፈለጉ የሚያውቁት የብልጽግና ሰዎች ናቸው በትግራይ የተዋጊ የነበሩት ከባድ ጥያቄ እያነሱ ነው ከባድ አመፅም እያነሱ ነው በአጠቃላይም ደግሞ ለአጠቃላይ ዙር ዘመቻ የትግራይ ህዝብ ተዘጋጅ ተብሎ ቅስቀሳ እንዳለም ሰምተናል እንግዲህ ክረምቷ ስትመጣ ወያኔ ክረምትን ጠብቃ ደም የፈሰሰው ቦታ ላይ ዝናብ ከነካውና ውሃ ካለፈ በኋላ ነው የምትመጣው እንግዲህ ሌላ ሟች ይዛ ትመጣለች ገላ ትሞታለች ማለት ነው እሱም ከፊታችን ነው ያለው በዚህና በዚህ በመሳሰሉት ጉዳይ እነጋግራለን ህዝብ ተስፋ ከቆረጠ በኋላ እንግዲህ መንግስቱ ዛሬ ትላንትና ባወጣው የአቋም መግለጫ ስለ ሀገር ኢኮኖሚ ስለምናምን ስለምናምን ሳይሆን ከዚህ በኋላ ህገ መንግስቱን ለማስጠበቅ ስል አምባገነን ሆናለው ነው በአጠቃላይ በግልጽ ያለው አምባገነን ሆናለው ማለት ወታደራዊ እርምጃ ጀምራለው ነጭ ሽብር ቀይ ሽብር አስፋፋለው አይነት መግለጫ አውጥቷል ያው ከወታደር የሚጠበቅ ነው ኮሎኔል አብይ ከዚህ ውጭ ሌላ አማራጭ ዲሞክራሲን አያውቃትም። ስለዚህ ከዚህ ውጭ የለም ድራማውም አልቋል ጽሁፉም አልቋል ትረካውም አልቋል አሁን ወደ እውነተኛ ማንነት ይገባል በቆቦ ትላንት የነበረውም ጦርነት ፋኖና መከላከያ እንደገና ደግሞ የአማራ ልዩ ኃይል ሆነው ቆይተው የህዝብን አደራ ከዱ እና ወደ መንግስት ገብተው የአማራ አድማ ብተኝ ሆኗል የተባሉትን ራሱ መከላከያው ቦምብ ጥሎ እንደገደላቸውና ይሄን ያደረገው ፋኖ ነው በማለት ሌላ ትርምስ ለመፍጠር ዝግጅቱን አዳሩን የነበረውን አይተዋል ሰሜን ሸዋም ተፋጠው ነው ያሉት የመርዝ ጢስም ወደ መጠቀም መንግስት ሄዷል ነው የሚባለው የኦነግ ሸኔው ዋና ሀላፊ ደግሞ ኩምሳ ዲሪባ ጃልመሮ እንዴት መንግስት መሳሪያ እንደሚረዳቸው ከዚህ በኋላ መንግስት ለራሱ መሄጃ ያጥፋ ይፈልግ የኦሮሞ ሰራዊት በቅርቡ ስልጣን ይቆጣጠራል ብሎ በይፋ ተናግሯል እሱም ቪዲዮ ደርሶናል ያም አለ ይህ እንግዲህ ነገሮች እዚህ ደርሰዋል እንመለስባቸዋለን ይህንን የስላሴን ጉዳይ ከዘጋም በኋላ እንመለሳለን ይኸው ነው ሰላም ቆዩኝ ሰላም አምሹልኝ ደህና ሁኑልኝ ሻሎም ሰላም ዘመዴ ነኝ ማዶ ከአጎት ሀገር ጀርመን